ደስ ብሎኛል ዛሬ እዚህ በመሆኔ። ጌታን ባርካለሁ። በጣም እርግጠኛ ሆኜ የምነግራችሁ ዛሬ የሆነ ሰው ታሪኩ እንደሚቀየር። መጽሐፍ ቅዱሳችሁን ግለጡት። ገጽ 304 ላይ ሁለተኛ ነገሥት ላይ ኤልሳዕ፣ ሁላችሁም በሉት፣ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መልካም መስፈሪያ ዱቄት በአንድ ሰቅል፣ ሁለት መስፈሪያም ገብስ በአንድ ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎት የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮት ቢያደርግ ይህ ይሆናልን? አለው። እርሱም እነሆ በዓይኖች ብቻ ትመለከታለህ፣ ታያለህ፣ ከዚህም አትቀምስም አለው። ወልዳዴር የሚባል የሶርያ ንጉሥ መጥቶ ከበባት ከተማይቱን። ስለዚህ የውጭ ግንኙነት ቆመ፣ መግባትና መውጣት ቆመ፣ እህል ጠፋ፣ ፋይናንስ ተመታ፣ ኢኮኖሚ ተመታ፣ ረሃብ ነገሰ። የረሃቡ ጉልበት በጣም ዲፕ ነበረ እና የአህያ ጭንቅላት ተሸጠ፣ ኩስ መሸጥ ጀመረ፣ ዶሮ አልቆ ማለት ነው። የመጨረሻ ረሃብ ጥግ ላይ ወረዱ። ከዛ ባሰ ባሰና ሁለት እናት በመስማማት ልጅ በሉ። ልክ እናት ልጇን ስትበላ ዛሬ አንቺን ልጅ እንብላ ነገ የኔን ልጅ እንበላለን ተባብለው ከበሉ በኋላ በማግስቱ በሚቀጥለው በሰከንድ ቤቢ በሚቀጥለው ልጅ ተጣሉ። ሲጣሉ ንጉሥ ጋር ሄዱ። ንጉሥ ይህን ታሪክ ሲሰማ ከበደ። ከዛ ምን አለ ይላል? ልብሱን ቀደደው ይላል። ልብሱን ሲቀደው በውስጥ ለብሶት የነበረው ማቅ ታየበት ይላል። ንጉሡ በረሃቡ ምክንያት አዝኗል። አምላክን ይለምናል፣ እባክህ ይላል። ሰው ፊት ግን መለመኑ እንዲታይ አልፈለገም፣ ማዘኑ እንዲታይ አልፈለገም። አሁን አቃተው። የመጨረሻው ሌቭል ላይ ደረሰ። ኩስ ሲበላ ነብዩን አልፈለገውም። የአህያ ጭንቅላት ሲበላ አልፈለገውም። ሕፃን ሲበላ ግን አልቻለም። የታል ነብዩ ነው ያለው። ለካ መፍትሄ ነብይ ጋር እንዳለ ያውቃል። ጠግቦ ኮራ ብሎ ነው እንጂ። ዛሬ የመጣው የእግዚአብሔር ነብይ አለ ብለህ ከሆነ ፈልገ መታሃል። ነገም ይሆን ተአምር ይዘህ ትሄዳል። ኤልሳዕ አገሪቷ ላይ ረሃብ አለ አይደል? ኢን ዋን ዴይ በአንድ ቀን ረሃብን ጥጋብ የሚያደርግ አኖይንቲንግ ይዟል። ግን ይህ አኖይንቲንግ ዲማንድ ካላረከው አይሰራም። ቁጭ ብሏል። ቁጭ መቼ ነው ቅባቱ የሰራው? ንጉሱ ባከ እኛ እድሜ ልካችን ነቢያት ጋር እንሮጣለን እንዴ? እረ ኩስ ተበላ ሲሉት ይበላ። እድሜ ልካችን እነሱ ጋር እየሮጥን እነሱ እጅ እየጫኑልን ነው እንዴ ምኖረው? አልሄድም። እረ ባክ የአህያ ጭንቅላት ተበላ ይበላ። በቃ አልሄድም። ልጅ ተበላ ሲሉት ኤልሳዕ የት አለ? ከዛ መልእክተኞች መጡ። ሲመጡ ፈለገኝ። ከፈለገኝ ታሪክ ነገ ተቀየረ። ነገ ብሎ ደግሞ ሰው ስንዴ ቢል ጥሩ፣ ገብስ ቢል ጥሩ፣ ፕሮሰስ ያለቀለት ዱቄት ምን ኤትም ቢባይዘ ሊሆን አይችልም። ለምን መሰለ? ስንዴው ራሱ የለም። ይሄ ሰው የሚተነብየው ደግሞ ዱቄት ነው። ዱቄት ደግሞ ቢያንስ ይዘራ፣ ከዛ እስኪበቅል ስንት ወር? ሶስት ወር። ሲታጨድ ሲደርቅ ወፍጮ ቤት ሲሄድ ሲመጣ ቢያንስ ስድስት ወር አይፈጭም? ዋው! ነገ ያልገመትከው ታምራት ይሆናል። ርጋና ገባ። በደረቅ ምድር ላይ ዱቄት የጠረው ቅባት ጃላካ በጋባንያ በባዶ ኪስ ያለ በብዙ ይሞላል። የተቸገረ ያበድራል። የተዘጋበት ይከፈትለት። ያጣ ያገኛል። የፈረሰ ትዳር ይሰራል። የሞት አጀንዳ ይሰረዛል። ገደል ይሻራል። መቼ ጠላት በነገህ ላይ አጀንዳ ያወጣል።
ለምሳሌ ሄሮድስ ጴጥሮስን ነገ ገለዋለሁ ብሎ ነበር። ሄሮድስ ኢየሱስን ነገ ገለዋለሁ ብሎ ነበር። ኢየሱስ እንደዚህ አለው፣ ሂዱና ለዛች ለቀበሮ ንገሯት ዛሬና ነገ አጋንንትን ድውያንን እፈውሳለሁ። አሁን እምልህ እኮ በነገ ላይ ሰው ማውራት አይችልም። ነገ በልሲ ሰው ያለው አይሆንም፣ ጠላት ያለው አይሆንም፣ ዘመዶች ያሉት አይሆንም፣ ጓደኞች ያሉት አይሆንም። እግዚአብሔር በኔ ላይ የተናገረው አንድ እንዲበል ዙርና ነገር ተገልብጦ ይፈጸማል፣ ይፈጸማል። ዛሬ ባዶ ኪሴ ከሰው የለመንኩ ደርቄ ብታየኝም ያለቀ ነገር የማልዘራው የማላጭደው የማልወቃው የማላስፈጨው ተፈጭቶ የተዘጋጀ ኢየሱስ ያድና። ነገ ምር ዱቄት ገና ሄደ ወረፋ መጠብቅበት አይደለም፣ የምትመሰገብበት አይደለም፣ ሰው የምትለምንበት አይደለም፣ በየቢሮ የምታንኳኳበት አይደለም። ኦልሬዲ እግዚአብሔር የጨረሰው ያለቀ ነገር የምትጠቀመው ጠላቶች ሲፈጩ የከረሙት በኢየሱስ ስም ተለቀቀ። አሁን ያንተ ድርሻ እንደ መርዶክዮስ ከበር ላይ ተነስተ መውጣት ብቻ ነው። አሁን ከአንዳንድ ሰፈር ትነሻለሽ። በቃይ በቃይ ትላለ። ኦልሬዲ ሃማዛ እየጨረሰል ነው። የንጉሥ ፈረስ እያለል ነው። የንጉሥ ሰረገላ እየተባለ ነው። የንጉሥ ካባ እየተባለ ነው። ትልልቅ ነገር እየተጠራ ነው። ሃይ ክላስ ነገር እየተወራ ነው። አሁን የማን ነው ዘሎ የሚገባበት? ይህን ተአምር መጀመሪያ ያዩት ይህን ትንቢት ያዩት እነማን ናቸው? ስንት ለምጻም? አራት ለምጻም። ምን እንዳሉ ታውቃለህ? እዚህ ቁጭ ብለን ከምን ሞት ብለው ለምጻም፣ ሰው ያገለላቸው፣ ቸርች ገብተው ማያውቁ፣ ሰው ማይጨብጣቸው የተገለሉ ኃጢአተኞች የመጀመሪያውን ተአምር አይደል ያዩት? መሄድ ሲጀምሩ ኮቴያቸው በጠላት ሰፈር እንደ ብዙ ሰራዊት ተሰማ ነው የሚለው። ዛሬ ደካማ የተባለው ጴንጤ፣ ጸልዮ ማያውቀው ጴንጤ አሜን ሲል ጠላቶቹን ያንበረግጋል። እርምጃ ይከብዳል። የነገውን ታምር አንተ ትጀምረዋል። በአንድ ቀን ትንቢት ይፈጸማል። በዛሬና በነገ መካከል ምን አለ? ሌሊት ደግሞ ክፍለ ከተማ ዝግ ነው፣ ኤምባሲ ዝግ ነው፣ ፍርድ ቤት ዝግ ነው፣ ሁሉ ነገር ዝግ ነው አደለ? ያዕቆብ ግን እንደዚህ አለ፣ ድንጋይ ተንተርሼ ስተኛ ሰማይ በኔ ላይ ተከፈተ። መልአክ ይወጣና ይወርድ ነበር። ሰው ሁሉ በር ዘግቶ በሌሊት ታሪክ ይገለበጥ። ጠኝጃችሁን ዘርጉ ዘርጉ። አሁን የሆነ ሰው ላይ ተአምራቱን የሚያረጋግጥ እሳት ወደቀ። ይው ያዋው። ውሰድ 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 ውሰድ። ሸዋራባ ሪካካካፋዲያ ጀባካፊና መካ። ታምራችን የሚያረጋግጥ እሳት በኢየሱስም ወደቀ። ኬራራራራ ቢታካካካካካካ። አይሆንም አይጸምርም እያለው እርማ ነው ጠላቴ ነው ነቀቻለው። ቃሉን በትንቢት ቃል ሽር ያለው ይሆንልኛል ይሳካልኛል። ኢየሱስ ክርስቶስ ያድና። ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ጥሎ ወርዷል ከላይ። አቅሜን አውቃለሁ በእሱ ያለኝን የሆንኩትን ሁሉ ያረገኝን። ወይኔ ያለቀ ነው የኔ ኑሮ።
ወይ በቀራንዮ ተራራ አያያያያያ ማነው ከኔ ጋር ዛሬ ሲትምቱ ዝቢቀበ ነገር አድርጎ የኔን ጉዳይ ክብሩን ሁሉ ጥሎ ወርዷል አቅሜን አውቃለሁ በእሱ አለችን ይሆ ያለቀረበ ያለቀደው ኢየሱስ ያድና አንድ ሰው ይኸው ይዘጋጅልኝ አስካራ ሳታታስ ውርኒያና ኬባስ ትንቢት ምን አይነት ሰው ይፈልጋል መሰላችሁ ዘሎ የሚገባበት ሰው ይፈልጋል አንደሱ አያ ካፓቻቫስ ቆም ነገር አድርጎት ቆይ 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 አንዲት ልጅ አየው በመንፈሴና ከዛ ጋውኝ አልታራስ ያ ሶመርዲያ የታለች አንድ በመንፈሴ በተዘጋ በር የምትሰቃይ ሁሉ ነገር ዝግትግት ያለባት እዚህ ጋር አንዲት ልጅ አየው ከዛ መልኳና እቺን የመጣውት ሴት ነች እዚህ አከባብ ሁሉ ነገር ግራቀኝ የተዘጋባት አንቺ ተነሽ ተነሽ ጌታ ዛሬ ይልሽ አንቺ ልጅ አንድ ነገር ነው የጠየቅሽው አይደል? አንድ ነገር ነው የጠየቅሽው ሁሉ ነገር ደራርቆብሽ ምድረበዳ ላይ ነው ቆመሻለሽ ትክክል ነው ጌታ እንደዚህ አለ ከዛ ቋንቺ ነች ነው ወረድኩት የሰራዊት ጌታ እግዚአብሔር እንደ ነገ ከነጎዴ አይደለም ዛሬ ከዚህ ስትወጪ የተአምራት ገንዘብ እጅሽ ይገባል አሜን አሜን እሺ አንዴ አይሆንም አይጠብርም ያለው አረማነው ላነው ቻለው አሉ በትምጣ ሽራለ ወይ ይሆንም ለቻለ የሳካለ ቻ ወይ ነይ አንተው አይሆንም አይሰብርም ያለ ወይ ነይ ሲነጋ ነይ አራቴኖ አሜን ይበል የሆነ ሰው አንዴ እዛ ሰፈር ዋይ አንድ ሰው ላይ ልናገር ማን ተዘጋጀ ሰው እንደዚህ አለ ዳዊት አር በኔና በሞት መካከል አድርምጃ ቀራለ እግዚአብሔር ከሰማይ እንደዚህ አለ ኖ ኖ ኖ ባንተና በቤተ መንግስቱ መካከል እሞት አለው ብሎ የመጣ ትንቢቱን ይወርሳል after one step you will go to your prophecy ለማልስተው ለማልስተው ከሆነ ቀን በኋላ ትንቢት ውስጥ ገባል ይጣ ካራሳካ ከሆነ ቀን በኋላ የነገረው ውስጥ ገባል እናቴ አንድ ከፊታችን ባሉ ቀናት ውስጥ አንድ ባንቺ ህይወት ላይ ውሳኔ የሚደረግበት ቀን አየው ከፊታችን ባሉ ቀኖች ውስጥ ወር ምናምን አለም ቅርብ ቀን ነው ማየው እግዚአብሔር ግን ልክ እንደ መርዶክዮስ ዛሬ እዚህ ቤት አሜን ነገሩን ገለበጥኩት እና ማሻ አሜን ሊወርሱሽ የተሰበሰቡት ተበተኑ አለኝ ሀዳ ካፋናሳ የጣላቶችሽ ምክር ከንቱ አረኩታል ያለ ተከራካሪ በስፍራው ትቆሚያለሽ ወሰድሽው አለኝ ያንቺ ነው አለኝ አይችሉሽም አለኝ ሃሌሉያ ያታ
አሁን ቤት ገብተሽ አሜን በሰላም ሃሌሉያኛለው አንቀላፋለ አሜን ሆኖኛል መተማመኛ አሜን ክፋት ሁሉ መዳኛ አሜን ተኝ በቃዩ አሜን ያለሽን ነገር እንወስድባታለን ብለው ነው የተከራከሩት እግዚአብሔር ግን እንደዚህ አለ ኦርድ ያስታ የጣላቶችን ግዛ ጨምር እየሰጥሻል በመንፈስ እንደዚህ አለው የቢዝነስ ሱቆችን አለው እነዚህ ሱቆች የተወሰዱ የተወረሱ የነበሩ አለው በመንፈስ እግዚአብሔር ግን እንደዛ አለ በአንድ ወረቀት በአንድ ትዛስ ከሰማይ በሚወጣ ተወርሶ የነበሩ ሁሉ ተመልሰው እጅሽ ይገባል ሃሌሉያ ከዚህ በኋላ በይ ከዚህ በኋላ እንኳን ልወረስ ወርሳለሁ በዘብዛለሁ ጌታ እንደዚህ ይለኛል ረጅምን እድሜ አጠግብሻለሁ አለ አሜን አትሞችም በህይወት ትኖር ያለሽ አሜን ሃሌሉያ አሜን ታነሽ ታነሽ ቤተሰቦች እት ነው ያሉት የካባዶ እዛ ቤት ውስጥ እግዚአብሔር ቤተሰቡን የሚበጠብጥ አንድ ክፉ አውሬ ስለሳየኝ ነው እውነት ነው በጣም መስማማት የከለከለ ቤቱን የሚበጠብጥ ከዛ ብንላይ ይሻላል አንድ ላይ መኖር የለብንም እንበታተን የሚያስብል መንፈስ አየሁ ዛሬ ግን ተሸክመሽ ምትሄጁ ሃሌሉያ ሪባዳና ባስ እግዚአብሔር እንደዚህ አለኝ እናንተ ቤት ውስጥ አለኝ ክብር አመጣለሁ አለኝ አሜን ይሄ ሁሉ ቤተሰብ ተሰብስቦ ጌታን ሲያገለግል አለ አሜን ወንድምሽን በኪዳን ሲቀበዋል ሄያ ካስታራ ሳካባያ አለ የሆነ ነገር አለ እርግጠኛ ነኝ ኮኔ በጣም እርግጠኛ ነኝ ማንም ሰው ባዶ እጁን አይወጣም ይሄን ክብር ይዘሽ ግቢ ቤት ወንድምሽን እግዚአብሔር በኪዳን እንደሚቀባው ነው የሚናገረው አሁን ግን አንድ የአጋንንት ንፋስ በሱ ህይወት ላይ እየተፈሳ ያለው ጂሰስ ጌታ ግን በጣም ይፈልጋል የእግዚአብሔር ዓላማ ያለበት ልጅ ነው yes ግን ኃይለኛ የአጋንንት ጥቁር ንፋስ ላይው ላይ ነፈሰበት አሁን በዚህኛው ደግሞ ሌላ ንፋስ ይነፍስበታል አሜን ጂሰስ ነጭ ንፋስ ደግሞ በዚህ ጋር አሜን ሃሌሉያ ታሪኩን ቀየርኩታል አሜን አብቻለሁ አለ አሜን ሃሌሉያ መንፈስ አለ ስለሞተ ነገር ጌታ ተንሳ ያረጋል አለ አሜን ህይወት ወደታች ይወረደብሽ አውነት ያለ ነገር ሁሉ እየከጅሽ እየወጣ አውነት እየተራገፈ ነው አሁን በጣም እየፈራሽ እየሰጋሽ አውነት ሰው ሸሸሽ ሰው ማግኘት አትፈልጊ ዘመዶችሽን ማግኘት አትፈልጊ አውነት ሲሰጥ የነበረ እጅ አሁን መቀበል ሊጀምር የኔ ነህ ኢየሱስ የኔ ነህ ውድ የኔና የመማፀኛ ከተማ ይነ ነነ ነፍሴን ከመታመልጥብ ምህረት ማግኛይ ምህረት ወየው ቸርነት በሉልኝ ሲውላችሁ ቸርን አ ጌታ ሆይ ከመከራዬ አድነኝ ሁንልኝ ኃይሌ ለምን አትሉትም የኃይሌ አንተን ሁሌ ላምልክ በሕይወት ምስጋና አንዴ በው የኔ ነህ Jesus yene naha yene naha wude yene ne ajema kyalo beta kaba yene naha ayeyeye Jesus yene naha ayaya yene aria korra bashikaraba rasa katakali barra jana mahadegeba yako mikaraba jana maka
divarra di camarra gene camatia tosse e rababashi kapapakava di amattara lavora andi andi hullachu beruni yemma tsegna katama yene nayne nabsenka metabeltebe wey wey mire makinyai aya kaba jernet የጌታ መንፈስ ጌታ ሆይ ከመከራ አድነኝ ሁንልኝ ኃይሌ ኃይሌ አንተ ነህ ሁሌና ልክ ወይ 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 ሻላ ሐራሳካ በሕይወት ምስጋን ስሚኝ ህይወትሽ ውስጥ ሁለት ትልልቅ ኪዳኖች አየው ከዚህ በፊት ያለፉ ሁለት ትልልቅ ኪዳኖች ከነዚህ ኪዳኖች ጋር ከተገናኘ አጋንንት ላይፍሽን አታክስ ያደርጋል ከዚህ በኋላ ግን አለኝ እግዚአብሔር የዲያብሎስ እጅ ከህይወትሽ ወጣ አሜን የኔ እጅ ግን መንቀሳቀስ ጀመረ አሜን ከዚህ ደቂቃ ጀምሮ እጅሽን እንዲዘርጊ በኢየሱስ ክርስቶስ ስም የሞተው በህይወት ይኑር አሜን የተቋረጠው ይጀመር አሜን በኢየሱስ ስም አንቀሳቀስኩት ሃሌሉያ መንፈስ ዓለም የሚወስደው ካገኘ ይሆነ ሳታካራ ይሆነ ሰው አንድ እርምጃ በያለው አረ ኔክስት ስቴፕ ይወታችሁ በረከት ውስጥ ይገባ አንድ አንድ ይወል ዘሎም ይገባል ገና ትንቢት እስከምን ነግረው አይጠብቅም አየሩ ላይ ያለው መንፈስ ታሪክን ይቀይረው እንዲበላት አለኝ ጌታ ተጀመረ አሁን ተጀመረ ከተቀመጥሽበት ተነሳሽ መንገስ ጀምር ያየው ፍላይት አየው ስኬት ነው አለኝ ጌታ በባዶ አትመለሽም አለ እውነት ነው እግዚአብሔር ሰው እውነት ነው ፍላይት እየጠበቅኩ አለቀ እኮ አለሽ ጌታ ጌታ እንደዚያ አለ ብዙ ዘመን አልቀሰሻል ብዙ ዘመን አንገደፍተሻል አሁን በጣም ነው ምታምሪው ዘነጠሻል ይሄ ሁሉ ግን ተበላሽቶ አይቼ ነበር እግዚአብሔር ግን ደግም የሰራውታል አሜን አሁን ደግሞ ወደ ክብር ዞን በ ወደ ክብር ዞን አያ ካፋና ፕሮይስ ጋድ ደስ ያለው ሰው ማፋጫት መጮህ ይፈልገው ፕሮይስ ጋድ እኔ የሚገርመኝ ይሁን በምድረ በዳ ያለ ህዝብ ሞገስ አገኝ ይላል በደረቅ ምድረ በዳ ያለ ህዝብ የሚራክል እንጀራ የበላ የሚራክል ልብስ ዛታካ ባካፌኒያስ አካውንትን ኪስህን ፓስ የሚያደርግ ፌቨር ያገኛል በምድረ በዳ ያለ ህዝብ ማለት ታቃለ የሰው ፌቨር የሰው ሞገስ ከፍራንኩ ጋር ይገናኛል ሁሉ ጊዜ ሂድስቲ አንድ ከተማ አንድ ህንጻ አንድ ሆቴል ለመግባት ስትል VAT ዘና DX ዘራሱ ይለያያል አይደለ ከፈተውን ፈትሸው እሚሉ ይክፈቱት ይሏል አይደለ ሞገስ ያመጣልል መኪናም ያመጣልል ሞገሳል ልብስም ያመጣልል ሞገሳል ይሄ ግን በመድረ በዳ ያለ ህዝብ ነው ልብሱ ተቀዳድቷል ፊቱ ማዲያት አለበት የሚበላው አጥቷል ይሄ ያምላክ ፌቨር ብቻ ነው ኪስን ሊያልፋል የምትነደው መኪና ያልፋል የመኖሪያ ቤትህን ያልፋል ስታተስን ያልፋል የትምርት ስታንዳርድን ያልፋል የጣሰ ሞገስ ዛሬ ላይ ላይ ይመጣ አንድ ሰው ላይ ልጠራ ነው ተቀጣሪ ሆነ ተከብዳል በእስራኤል ላይ የነበረ ሞገስ ላይ ይምጣ ተነስስ ነጭ ሸሚዝ አርኩ ጃታካባ ሞትን የሚፈልጉ ሰዎች አዩ በመኖር በጣም የሚበሳጩ ሰዎች አዩ ማአት ጊዜ ማአት ጊዜ ደገሙብ መተቱብ ሟረቱብ ከዛ ቀጥሎ ምናል መሳሪያ ሁሉ ተገስቶባህዩ ለግድያ በእግዚአብሔር ምረትና ቸርነት በጠላቶች መካከል ስትኖራዩ አሜን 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 በምረትና በቸርነት አሜን ጋፋንያ ብዙ ተከራክረው ሳያሸንፉ የቀረ ነገር አየሁ ዬስ ላንተ ሲፈረድልህ አየሁ ዬስ በዛ ምክንያት አያሳስ ዬስ
ከጅ ወጥቶ የነበረ ነገር ተመልሶ እንደተሰጣ አየሁኝ። አሜን። እግዚአብሔር ፈርዶ እንደሰጣ አየሁ። አሜን። በጉቦ ሄዱ አልቻሉም። yes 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 በጉልበት አልቻሉ፣ በመተት አልቻሉ። yes እግዚአብሔር አሁን እንደዚህ አለኝ፣ ከዚህ በኋላ ደግሞ በጠላቶች ፊት ለፊት እንጀራን አበዛውታለሁ። አሜን አሜን። እንለማ አሜን። ትልቅ ካምፓኒ አያለው በመንፈሴ። ይሄ ካምፓኒ ከብረት ጋር የተገናኙ ነገሮች ሲሰራ አየሁኝ። Jesus መንፈስ አለ ለማልናገር ታካታካታ። yes እግዚአብሔር እንደዚህ አለኝ፣ ትልቅ ፋብሪካ ሲያረግልህ አየሁ። አሜን። ሰጠው አለኝ ጌታ። አሜን። ማንንም ከጃ አወጣውም አለኝ። አሜን። ትልልቅ ማሽነሪዎች ወደ አንተ ሲመጡ አየሁ። አሜን አሜን። የበረከት የኢንቨስትመንት ዘመን ነው አለ። አሜን ሃሌሉያ። ስሙኝ፣ ጌታ ኢየሱስ እንደዚህ አለ፣ ቃልህን አለ ሰምተው የሚያደርጉት እስቲ በሉ አይን በሉት እስቲ በሏን ሰምተው አብ ይወደዋል፣ ከዛ እኔም ወደዋለሁ፣ እኔና አብ መጠን በሱ ዘንድ መኖሪያ እናደርጋለን። እግዚአብሔር ከነማ ጋር ነው ብትለኝ በቃል ከሚኖሩ ጋር ነው። ትልልቅ ጥቅስ ከሚያወሩ ጋር ሳይሆን ወርዱን ከሚከናወኑት ከሚኖሩት። ቃል መኖር ማለት ምን ማለት ነው? አለማመንዘር ማለት ነው። ቃል መኖር ማለት ምን ማለት? አለመስረቅ ማለት ነው። ቃል መኖር ማለት ምን ማለት ነው? በበሽተኛ ላይ እጅ መጫን ማለት። ቃል መኖር ምን ማለት ነው? በቃል መኖር አጋንንት ማስወጣት ማለት። ሻካባ በቃል መኖር ምን ማለት ነው? መጸለይ ማለት ነው። በቃል መኖር ምን ማለት ነው? እግዚአብሔርን የሚፈራ ህይወት መኖር ማለት። ያ ጊዜ መንፈስ በዙሪያ ያጅባ። ትልልቅ ምድራችን ላይ ተጽኖ ያመጡ ወንጌል የሰሩ ሰዎች ትልልቅ ጭንቅላት ያላቸው ሳይሆን ከእግዚአብሔር ጋር የተነካኩ ሰዎች ናቸው። ስለዚህ መነካካት አለብን። ለምትሉ እዚህ እስከመጣ ድረስ የምናገረውን አላቅም ነበር። አሁን መንፈስ ቅዱስ ግን ደጋግሜ የምናገር ይሄ ነው፣ ይሄን ተናገር አለኝ። ምን አለኝ? ነገ በህይወታችሁ ላይ ታምር ይሆናል በላ ተባባል። እስቲ ነገ ምንድን ነው የሚሆነው? በይ እስቲ The next day, ውርደት የለም፣ ሞት የለም፣ ክብር አለ። ሌላ ዳይሜንሽን፣ ሌላ ግሎሪ፣ ሌላ አኖይንቲንግ። እስቲ አንድ ጩና ነገ በል፣ ክብር አለ። አንዴ ቅድም ተናገርኩ ልድገመው፣ መንፈስ ቅዱስ ደጋግሞ ስለሚሄድ ዳዊት ምን አለ? በኔና ስንት እርምጃ ማለት እንዲስል ልሞት ነው አለ። ይህን ያስባለው ሁኔታው ነው፣ ሰልፉ ነው፣ ጦርነቱ ነው፣ እዳው ነው፣ ፋይናንስ ማጣቱ ነው፣ ካንሰሩ ነው፣ ኤችአይቪው ነው። እግዚአብሔር ደግሞ ከሰማይ እንዲለዋል በአንተና በነገርኩ ቤተ መንግሥት መካከል ዛሬ ብዙዎቻችሁ ትንቢታችሁን እንኳን የረሳችሁ የነገራችሁ እንኳን የጠፋባችሁ በኢየሱስም ትገቡበታለን። ሁሉም ይቀመጥ፣ አንቺ እንዳትቀመጭ። ስራሽ ምንድን ነው? ኢየሱስን ማመን። አሁን ስራ ላስጀምርሽ። ሃሌሉያ። ስራሽ እምነት ነው? እምነት ብቻ። እኔ ግን ይኸውልሽ በሃይ ስታተስ የስራ በር ሲከፈትልሽ አየሁ። አሜን። ዋው! ምን ውስጥ እንዳየሽ ልገርሽ? ኢትዮጵያ አየር መንገድ አየሁሽ። ያስ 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 እውነት ያስ። አዎ፣ እግዚአብሔር አምላክ ብስል በታምር ፈተና ስታልፊ አየሁ። ገብተሽ እዛ ስራ ስጀምር ያዩ። አሜን። ያ ባክራት አራዳዳካታ። እኔ እኮ ቆመሽ እ ምንድነው ክሮቹ የሚለብሱት ልብስ የለ? የሆነች አንድ ክሩን የታየችኝ እዚህ ውስጥ ቆማየ። ምን እየሰራች ነው? በውስተሶቹ ልብስ ስል በመንፈስ አሳይ ከፍች አስገባዋታል። በኢየሱስ ገባው ገባው። አዎ ረባታካታ ረባቲዳናማ ልተንብይ። ወንበሩ ላይ ቁሚ። በአጭር ጊዜ እግዚአብሔር ይኸውልሽ የአንቺን ቤተሰቦች በአንቺ ምክንያት እንዲህ ከፍታ ላይ ያስቀምጣቸዋል። እጆችን ዘርጊ ዘርጊ። ኃይለኛ ደመና ወደ አንቺ ሲመጣ አየሁ። ረካማ ማዶሴፓ። የስ የስ
Yes. ውሰጂ ይሄን በረከት አሉዳ ይባጋዱ መራባሃ ለሮጀለ ማጋዱ ነው። የምትችለውን ሁሉ ክብር በልልታ በጭብጨባ በጨዋታ